በመላው ዓለም ዳርቻ የምትገኙ ውድ የቴዎስኮፕ ቤተሰቦች የከበረ ሰላምታችን በእያላችሁበት ይድረስ እያልን የዕለቱን ዜናዎች ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜናዎቹ። ኢራን በእስራኤል ላይ ጥቃት ለመፈጸም እየተዘጋጀች መሆኗን የካሚኒ አማካሪ ተናገሩ። ኢራን በእስራኤል ላይ 200 ገደማ ሚሳኤሎችን ካዘነበች ከሶስት ሳምንታት በኋላ የእስራኤል ተዋጊ ጀቶች በኢራን ወታደራዊ ኢላማዎች ላይ በሶስት ዙር ጥቃት ፈጽመዋል። እንመለከተዋለን። በብሪታንያ በሚገኘው የአሜሪካ ጦር ማዘዣ ላይ ማንነታቸው ያልታወቁ ድሮኖች ታዩ። የአሜሪካ ጦር ማዘዣ F-15 የጦር አውሮፕላኖችን ጨምሮ በርካታ ዘመናዊ የጦር መሳሪያ የያዘ ነው። የዓለማችን ልዕለ ኃያል ሀገር የሆነችው አሜሪካ አውሮፓን ጨምሮ በበርካታ የዓለማችን ሀገራት የጦር ማዘዣዎች አሏት። ዩክሬን በክሩስክ ግዛት ከተቆጣጠረቻቸው ቦታዎች ውስጥ 40 በመቶዎቹን በሩሲያ መነጠቋን አመነች። ዩክሬን በክሩስክ በኩል ጥቃት የጀመረችው በምስራቅ ዩክሬን እየገሰገሰ ያለውን የሩሲያ ጦር ወደ ኋላ እንዲያፈገፍግ በሚል ስሌት ነበር። በሌላ ዜና ሩሲያ በዩክሬን ላይ ድል አላስመዘገበም ያለችውን የጦር አዛዥ ከኃላፊነት አነሳች። የሩሲያ ዩክሬን ጦርነት ከተጀመረ 1000 ቀን ያልፎታል። ለሁለት ሳምንት ልዩ ዘመቻ በሚል የተጀመረው የሩሲያ ዩክሬን ጦርነት 1000 ቀን ያለፈው ሲሆን ጦርነቱ በየጊዜው መልኩን እየቀያየረ ይገኛል። ወደ እናንተ እናደርሰዋለን። ሂዝቦላ በእስራኤል ላይ 340 ሚሳኤሎችን በመተኮስ በአሹድ የባህር ኃይል ጦር ሰፈር እንደበደበ። ሂዝቦላ በደቡባዊ እስራኤል የሚገኘው አሹድ የባህር ኃይል ጦር ሰፈርን ለመጀመሪያ ጊዜ ኢላማ ያድርግ ያለው ያለ ሲሆን በቴል አቪቭ ወታደራዊ ስፍራ ላይ የላቁ ሚሳኤሎችና ሰው አልባ አውሮፕላኖችን በመጠቀም የጦር ኦፕሬሽን ማካሄዱን አስታውቋል። ዶናልድ ትራምፕ ጾታቸውን የቀየሩ 15000 የአሜሪካ ጦር አባል ወታደሮችን ከስራ እንደሚያግዱ ተገለጸ። የዶናልድ ትራምፕ ውሳኔ የአሜሪካ ጦር አባላትን ቁጥር ሊያመናምን እንደሚችል ተገልጿል። ውድ የቴዎስኮፕ ቤተሰቦች ከእኛ ጋር ስትቆዩ እነኚህንና ሌሎችንም ዜናዎች ታደምጣላችሁ። ቻናላችንን ሰብስክራይብ፣ ላይክ፣ ሼር ማድረግ እንዳትዘነጉ በማስታወስ ወደ ዕለቱ ወደ ያዝንላችሁ ዜናዎች እናመራለን። በብሪታንያ በሚገኝ የአሜሪካ ጦር ማዘዣ ላይ ማንነታቸው ያልታወቁ ድሮኖች ታዩ። የአሜሪካ ጦር ማዘዣ F-15 የጦር አውሮፕላኖችን ጨምሮ በርካታ ዘመናዊ የጦር መሳሪያዎች የያዘ ነው። የዓለማችን ልዕለ ኃያል ሀገር የሆነችው አሜሪካ አውሮፓን ጨምሮ በበርካታ የዓለማችን ሀገራት የጦር ማዘዣዎች አሏት። በብሪታንያ ኖርፊክስ ባለው ዘመናዊ የጦር ማዘዣ ባሳለፍነው ረቡዕና አርብ ዕለት ሶስት ድሮኖች በድንገት ታይተዋል። እነዚህ ሮቦቶች ለምን ዓላማና ማን እንደላካቸው እስካሁን ያልታወቀ ሲሆን የብሪታንያ መከላከያና የአሜሪካ ጦር በጉዳዩ ላይ የጋራ ምርመራ በማድረግ ላይ መሆናቸውን ቢቢሲ ዘግቧል። በእንግሊዝ ያለው የአሜሪካ ጦር ማዘዣ በአውሮፓ ካሉ የጦር ማዘዣዎች መካከል አንዱ ሲሆን F-15ን ጨምሮ በርካታ ዘመናዊ ጦር መሳሪያዎች የሚገኙበት ነው ተብሏል። በማዘዣው ላይ በድንገት ታዩ የተባለው ሰው አልባ አውሮፕላኖችን ይመቱ አይመቱ እስካሁን በይፋ አልተገለጸም። ከዚህ በተጨማሪም ድሮኖቹ በጦር ማዘዣ ላይ ያደረሱት ጉዳት ስለመኖሩም በአሜሪካም ሆነ በብሪታንያ ጦር የተገለጸ ነገር የለም። የአሜሪካ ጦር በአውሮፓ ቃል አቀባይ እንዳሉት ሶስት ድሮኖች ብሪታንያ ባለው የጦር ማዘዣ ላይ መታየታቸውን አረጋግጠዋል። የብሪታንያ መከላከያ ቃል አቀባይ በበኩላቸው በአሜሪካ ጦር ማዘዣ አቅራቢያ የታዩ ሰው አልባ አውሮፕላኖች ዋነኛ ስጋት መሆናቸውን ገልጸው ማዘዣውን ጨምሮ በውስጡ ያሉ የሰው ኃይሎችና የጦር መሳሪያዎችን ደህንነት ጥብቅ ጥበቃ በመደረግ ላይ መሆኑንም አክለዋል። Hezbollah fires rockets at targets in the heart of Israel. In Petah Tikva, Nahariya, and Haifa. According to the Israeli army, hundreds of rockets and projectiles. Hezbollah በእስራኤል ላይ 340 ሚሳኤሎችን በመተኮስ በአሹድ የባህር ኃይል ጦር ሰፈር እንደበደበ። ሂዝቦላ በደቡብ እስራኤል የሚገኘው አሹድ የባህር ኃይል ጦር ሰፈርን ለመጀመሪያ ጊዜ ኢላማ ያድርግ ያለው ያለ ሲሆን በቴላቪቭ ወታደራዊ ስፍራ ላይ የላቁ ሚሳኤሎችና ሰው አልባ አውሮፕላኖችን በመጠቀም የጦር ኦፕሬሽን ማካሄዱን አስታውቋል። የእስራኤል ጦር የቴላቪቭ ከተማን ጨምሮ በማዕከላዊና በሰሜናዊ አካባቢ አየር ወረራ ማስጠንቀቂያ ሳይረን አሰምቷል።
በሰሜን እስራኤል ላይ የተተኮሱትን በርካታ ሚሳኤሎች መያዙን የገለጸው ወታደራዊ ኃይሉ ከሊባኖስ 250 የሚጠጉ ሚሳኤሎች መተኮሳቸውን ገልጿል። ከመጀመሪያው መግለጫ ዘግይቶ የእስራኤል ጦር ሬዲዮ 340 ሚሳኤሎችን ከሊባኖስ ተወንጭፈዋል ሲል አስታውቋል። በጥቃቱ ቢያንስ 11 ሰዎች የቆሰሉ ሲሆን አንድ ሰው ከባድ ሁኔታ ውስጥ እንዳለም የሕክምና ኤጀንሲዎች ገልጸዋል። እስራኤል በማዕከላዊ ቤሩት ባደረጋቸው ጥቃት ቢያንስ 29 ሰዎች ከገደለች ከአንድ ቀን በኋላ ሂዝቦላ ይህን እርምጃ ወስዷል። የሊባኖስ የህዝብ ጤና ጥበቃ ሚኒስትር እንደገለጸው ቢያንስ 66 ሌሎች ሰዎች በእስራኤል ጥቃት ቆስለዋል ብለዋል። የሊባኖስ ጊዜያዊ ጠቅላይ ሚኒስትር ናጃም ማካቲ ጦርነቱን ለማቆም ሁሉንም ጥረቶችና ቀጣይ ግንኙነቶች የሚቃወም ቀጥተኛና ደም አፋሳሽ መልእክት ያለው ጥቃት በማለት የእስራኤል እርምጃን ያወገዙ ሲሆን በዩናይትድ ስቴትስ መሪነት የሚደረጉ የተኩስ አቁም ጥረቶች ላይ የተፈጸመ ጥቃት ነው ሲሉ አውግዘዋል። የእስራኤል ጦር በደቡባዊ ሊባኖስ አንድ የሊባኖስ ወታደር ለገደለውና 18 ሰዎችን ላቆሰለው ጥቃት ይቅርታ መጠየቁን ታይምስ ኦፍ እስራኤል ዘግቧል። የእስራኤል ጦር ክስተቱ የተፈጸመው ከሂዝቦላ ጋር ጦርነት በሚካሄድበት አካባቢ ነው ብሏል። አክሎም ለወታደራዊ ድርጊቱ ጦሩ ተጸጽቷል፣ እስራኤል የምትዋጋው ከሊባኖስ ጋር ሳይሆን ከሂዝቦላ ጋር ብቻ ነው ሲል ገልጿል። የሊባኖስ ጦር በእስራኤልና በሂዝቦላ መካከል ካለው ግጭት ርቆ ቆይቷል። ነገር ግን በመስከረም ወር በሁለቱ ወገኖች መካከል ያለው ጦርነት ተቀስቅሶ ወደ ሁለንተናዊ ጦርነት ከገባ በኋላ ከ40 በላይ የሊባኖስ ወታደሮች በእስራኤል ጥቃት ተገለዋል። ዶናልድ ትራምፕ ጾታቸውን የቀየሩ 15,000 የአሜሪካ ጦር አባል ወታደሮችን ከስራ እንደሚያግዱ ተገለጸ። የዶናልድ ትራምፕ ውሳኔ የአሜሪካ ጦር አባላትን ቁጥር ሊያመናምን እንደሚችልም ተገልጿል። ከአንድ ወር በፊት 47ኛው የአሜሪካ ፕሬዝዳንት ሆነው የተመረጡት ዶናልድ ትራምፕ ውሳኔዎች ከወዲሁ ማነጋገራቸው ቀጥለዋል። ጥር አጋማሽ ላይ ስልጣናቸውን የሚይዙት ዶናልድ ትራምፕ ካቢኔያቸውን እያዋቀሩ ሲሆን የፎክስ ኒውስ ቴሌቪዥን ፕሮግራም አዘጋጁ ፔቲ ሄግሴትን የመከላከያ ሚኒስትር እንደሚያደርጉ ማስታውቀዋል። ሰዎች ተፈጥሯዊ ጾታቸውን መቀየር የለባቸውም ብለው የሚያምኑት ዶናልድ ትራምፕ ጾታቸውን የቀየሩና የአገሪቱ ጦር አባል የሆኑ ወታደሮችን ከስራ እንደሚያግዱ ታይምስ ዘግቧል። This morning, President Trump announcing a shocking reversal in military policy in just 3 tweets, saying the United States government will not accept or allow transgender individuals to serve in any capacity. እንደ ዘገባው ከሆነ ዶናልድ ትራምፕ 15,000 ጾታቸውን የቀየሩ ወታደሮችን የማባረር ዕቅድ አላቸው። ከዚህ በተጨማሪም ተፈጥሯዊ ጾታቸውን የቀየሩ አሜሪካውያን የአገሪቱን ጦር መቀላቀል እንደማይችሉ እገዳ እንደሚጥሉም ተገልጿል። ዶናልድ ትራምፕ ከ2016 እስከ 2020 ድረስ በስልጣን ላይ በነበሩባቸው ዓመታት ውስጥ ተፈጥሯዊ ጾታቸውን የቀየሩ ዜጎች የአሜሪካ ጦር እንዳይቀላቀሉ እገዳ ጥለው የነበረ ቢሆንም ፕሬዝዳንት ጆ ባይደን ይህን እገዳ አንስተዋል። ይሁንና አንዳንድ ተንታኞች ግን የዶናልድ ትራምፕ ውሳኔ የአሜሪካን የጦር ሰው ኃይል መመናመን እንዲገጥመው ሊያደርግ ይችላል ሲሉ ስጋታቸውን ገልጸዋል። ጾታቸውን የቀየሩ የአሜሪካ ጦር አባላት ከስራ ከታገዱ አሜሪካን እነሱን ለመተካት እስከ 20 ዓመታት ሊወስድባት ይችላል ማለታቸውም ተገልጿል። ኢራን በእስራኤል ላይ ጥቃት ለመፈጸም እየተዘጋጀች መሆኗን የካሚኒ አማካሪ ተናገሩ። ኢራን በእስራኤል ላይ 200 ገደማ ሚሳኤሎች ካዘነበች ከሶስት ሳምንታት በኋላ የእስራኤል ተዋጊ ጀቶች በኢራን ወታደራዊ ኢላማዎች ላይ በሶስት ዙር ጥቃት ፈጽመዋል። ኢራን እስራኤል ለፈጸመችባት ጥቃት ምላሽ ለመስጠት እየተዘጋጀች መሆኗን የአገሪቱ ጠቅላይ መሪ አያቶላ አሊ ካሚኒ አማካሪ ቅዳሜ ዕለት ለታተመው የኢራኑ ተስኒም ዜና አገልግሎት ተናግረዋል። ባለፈው ጥቅምት 26 ኢራን በእስራኤል ላይ 200 ገደማ ሚሳኤሎች ካዘነበች ከሶስት ሳምንታት በኋላ የእስራኤል ተዋጊ ጀቶች በኢራን ወታደራዊ ኢላማዎች ላይ በሶስት ዙር ጥቃት ፈጽመዋል። ኢራን በእስራኤል ላይ ለመጀመሪያ ጊዜ ቀጥተኛ ጥቃት የፈጸመችው የሐማስ የፖለቲካ መሪ እስማኤል ሃኒያ በቴህራን ከተገደለ በኋላ ነው። እስራኤል ለዚህ ግድያ ኃላፊነት ባትወስድም ኢራንና ሐማስ ግን ግድያው የፈጸመችው እስራኤል ነች ብለው ያምናሉ። እስራኤል ኢራን ለፈጸመችባት የመጀመሪያ ቀጥተኛ ጥቃት ምላሽ ሰጥታ ነበር። ነገር ግን የሁለቱ ሀገራት ጥቃት መመላለስ ለሁለተኛ ጊዜ ተደጋግሟል። አንድ ዓመት ያህል በጋዛ ሐማስ ላይ መጠነ ሰፊ ጥቃት ስታደርስ የነበረችው እስራኤል ፊቷን በሊባኖስ ወደሚንቀሳቀሰው የኢራን ቀጠናዊ ዋነኛ አጋር ወደ ሆነው ሂዝቦላ አዞረች። እስራኤል አሜሪካ ሰራሽ ምሽግ ደርማሽ በንከር በስቲንግ የተባለውን ቦምብ በመጠቀም በሊባኖስ ዋና ከተማ ቤሩት ደቡባዊ ዳርቻ በፈጸመችው ከባድና ተከታታይ አየር ጥቃት የሂዝቦላን መሪ ሐሰን ነስረላን ጨምሮ በርካታ የቡድኑ መሪዎች ተገደሉ። እስራኤል የአየር ጥቃት ካደረገች በኋላ በሊባኖስ በምድር በእግረኛ ጦር ወረራ ፈጸመች። ኢራን በእስራኤል ላይ ሚሳኤል ናዳ ያዘነበችው በዚህ የእስራኤል እርምጃ በመቆጣት ነበር። እስራኤል የኢራን ሚሳኤል ጥቃት በሰጠችው ምላሽ ሶስት ዙር በኢራን ወታደራዊ ይዞታዎች ላይ ጥቃት ፈጽማለች። አሁን ላይ ኢራን ለዚህ ጥቃት ነው ምላሽ ለመስጠት እየተዘጋጀች መሆኗን የገለጸችው። ዩክሬን በክሩስክ ግዛት ከተቆጣጠረቻቸው ቦታዎች ውስጥ 40 በመቶን በሩሲያ መነጠቋን አመነች። ዩክሬን በክሩስክ በኩል ጥቃት የጀመረችው በምስራቅ ዩክሬን እየገሰገሰ ያለው የሩሲያን ጦር ወደ ኋላ እንዲያፈገፍግ በሚል ስሌት ነበር።
የሩሲያ ዩክሬን ጦርነት መልኩን እየቀያየረ ሲሆን በምስራቅ ዩክሬን ባለው ውጊያ ግንባር የሩሲያ ጦር በየዕለቱ ወደ ፕሮቮስካ ከተማ እየተቃረበ ይገኛል። ዩክሬን ቁልፍ የሎጂስቲክ ማዕከል የሆነችውን ፕሮቮስካ ከተማን በሩሲያ እንዳትያዝ በሚል በድንገት ሳይታሰብ ወደ ሩሲያ ክሩስክ ግዛት ጥቃት ከፍታ ነበር። ባሳለፍነው ነሐሴ ላይ በተጀመረው የክሩስክ ግዛት ጦርነት ዩክሬን ከ1200 በላይ ስፋት ያለው አካባቢን ተቆጣጥራለች። የዩክሬን ያልታሰበ የክሩስክ ጥቃት በርካታ ሩሲያንን ያስደነገጠ እንደነበር በወቅቱ ተገልጾ ነበር። ይሁንና ሩሲያ እንደታሰበው በምስራቅ ዩክሬን በኩል ያሰማራችውን ጦር ወደ ኋላ እንዲያፈገፍ ከማድረግ ይልቅ ወደፊት እንዲገፋ አድርጋለች። ዩክሬንም የክሩስክ ግንባር ዓላማውን መክሸፉን በወቅቱ ገልጻ የነበረ ሲሆን ቦታውን እስከቻለች ድረስ ተቆጣጥራ የመቆየት እቅድ እንዳላትም አስታውቃለች። ሩሲያ የክሩስክ ግዛት መልሳ ለመቆጣጠር አዲስ ዘመቻ ጀምራለች የተባለች ሲሆን እስካሁን በዩክሬን ጦር ተይዘው ከነበሩ ቦታዎች ውስጥ 40% መልሳ መቆጣጠሯን ዩክሬን ገልጻለች። ስማቸው ያልተጠቀሰ አንድ የዩክሬን ጀነራል ለሮይተርስ እንዳሉት ሩሲያ ክሩስክን ለመቆጣጠር 11,000 የሰሜን ኮሪያ ወታደሮችን ጨምሮ 60,000 ገደማ ወታደሮች አሰማርታለች። ዩክሬን የክሩስክ ግንባር ለመበታተን የአየር ላይ ጥቃቶች በማድረስ ላይ እንደሆነች የተናገሩት አዛዡ በተለይም የሎጂስቲክ ማዕከላትና የትራንስፖርት መስመሮች ኢላማ አድርጋለችም ብለዋል። ሩሲያ በዩክሬን ላይ ድል አላስመዘገበም ያለችውን የጦር አዛዥ ከኃላፊነት አነሳች። የሩሲያ ዩክሬን ጦርነት ከተጀመረ 1,000 ቀን አልፎታል። ለሁለት ሳምንት ልዩ ዘመቻ በሚል የተጀመረው የሩሲያ ዩክሬን ጦርነት 1,000 ቀን ያለፈው ሲሆን ጦርነቱ በየጊዜው መልኩን እየቀያየረ ይገኛል። ሩሲያ ወደ ዩክሬን የላከችው ጦር ከመቼውም ጊዜ በላይ ብዙ ቦታዎችን እየተቆጣጠረ ሲሆን፣ በምስራቅ ዩክሬን በኩል ያለው ጦር ግን በቂ ድል እያስመዘገበ አይደለም የሚል ትችት ቀርቦበታል። ሮይተርስ ለሩሲያ መከላከያ ሚኒስትር ቅርብ የሆኑ ጸሐፊዎችን ዋቢ አድርጎ እንደዘገበው ከሆነ በምስራቃዊ ዩክሬን ግንባር ሲቪክስ በኩል ያለው ጦር አዛዥ ከኃላፊነት ተነስተዋል። ጀነራል ጌናዲ አናሽኪን የተሰኘ ኮማንደር ከኃላፊነታቸው የተነሱት ጀነራሉ የሚመራው ጦር እያስመዘገበ ያለው ድል አነስተኛ ነው በሚል ነው። ከዚህ በተጨማሪም አዛዡ ሐሰተኛ ሪፖርት ልኳል የተባለ ሲሆን ይህም ከኃላፊነት ለመነሳቱ ሌላኛው ምክንያት ነው ተብሏል። ሲቨርክስ በተሰኘው የውጊያ ግንባር ላይ ያለው ይህ ጦር የዩክሬናን ክራማቶስክ የተሰኘውን ቁልፍ ከተማ እንዲቆጣጠር ተልዕኮ ቢሰጠውም ይህን አላደረገም የሚሉ ትችቶች ሲቀርቡበት እንደነበርም ዘገባው ላይ ተጠቅሷል። ዩክሬን በምስራቃዊ የውጊያ ግንባሮች የሩሲያን ጦር ግስጋሴ ለመመከት የኔቶ አባል ሀገራት ስሪት የሆኑትን የረዥም ርቀት የጦር መሳሪያዎችን ጭምር በመጠቀም ላይ ትገኛለች። ሩሲያም ለዚህ ምላሽ በሚል ኦፕሬሽኒክ የተሰኘ አዲስ አገር አቋራጭ ሚሳኤል ወደ ዩክሬና ቁልፍ የጦር መሳሪያ መጋዘን ዲኒፕሮ መተኮሷ ይታወሳል። የሁለቱ ሀገራት አዲስ የረዥም ርቀት ሚሳኤል የታገዘ ውጊያ ሶስተኛ የዓለም ጦርነት እንዲቀሰቀስ መነሻ ሊሆን እንደሚችል እየተገለጸ ይገኛል። ውድ የኢትዮስኮፕ ቤተሰቦች ለዕለቱ ያዝንላችሁ ዜናዎች እኚህን ይመስሉ ነበር። በቀጣይ መሰል ዝግጅቶች እንዲደርሷችሁ ቻናላችንን ሰብስክራይብ፣ ላይክ፣ ሼር እንዲሁም የደውል ምልክቱን መጫን እንዳትረሱ በማስታወስ ጥንቅራችንን እዚህ ላይ እናበቃለን። ሰላም።